እግዚአብሔር አምላካችን የተመሰገነውን በጌታ በኢየሱስ ክርስቶስን ሰላም ላችኋለሁ ውጤታማ ጸሎት በሚል ርዕስ ትምህርት እንማራለን የእግዚአብሔር ቃል ሲናገር በትንቢተ ኢሳያስ ምራፍ 45 ቁጥር 19 ላይ እግዚአብሔር በከንቱ ፈልጉኝ አላልኩም ይላል በምንጸልይበት ጊዜ በከንቱ አይደለም እንጮ ማለት ነው ጊዜያችንን በከንቱ አይደለም እናጠፋው ይልቁን ጸሎትን ወደሚሰማና ወደሚመልስ አምላክ ነው የምንጸልየው ነገር ግን ምን አይነት ጸሎት ነው ውጤታማ የሚሆነው ከዚህ በታች ጸሎትን ውጤታማ የሚያደርጉ ስምንት ነጥቦችን እንካፈላለን አንደኛ በቅን ልብ የሚጸለይ ጸሎት ውጤታማ ነው በንጹ ልብ የሚጸለይ ጸሎት ሀይል አለው መዝመረዳዊት ዳዊት ምራፍ 11 ቁጥር 7 ላይ የእግዚአብሔር ቃ እንዲ ይላል ቅንነት ግን ፊቱን ታየዋለች እግዚአብሔር በባህሪው ቅን አምላክ ነው ዘዳግም 32 ቁጥር አራት ላይ ይህንን ያረጋግጥናል። ቅን የሆነው እርሱ ደግሞ ጸሎታቸውን በመመለስ የቅኖችን መንገድ ያቀናል ትንቢተ ኢሳያስ ምራፍ 26 ቁጥር 7 መጽሐፍ ቅዱስ ላይ ዳዊትን ስንመለከት ቅን ሰው እንደነበር እናያለን ጸሎቱም የሚሰማለት ሰው ነበር በአንድ ወቅት ትልቅ ችግር ገጥሞት ማለትም ልጁ አቤሰሎም መፈንቅለ መንግስት አካሂዶበት የእሱ ደግሞ አማካሪ የነበረው ማለትም የዳዊት አማካሪ የነበረው አኪጤፍል የተባለው ሰውም ዳዊትን ክዶ ከአቤሰሎም ጋር ወግኖ ነበርና ዳዊት እንዲህ የሚል ጸሎት ጸለየ አቤቱ ያኮት ጤፍልን ምክር ስንፍና አድርገ እንድትለውጠው ለምንሃለሁ ሁለተኛ ሳሙኤል ምዕራፍ 15 ቁጥር 31 ላይ እግዚአብሔርም ጸሎቱን እንደመለሰለት መጽሐፍ ቅዱስ ይነግረናል እግዚአብሔርም በአቤሰሎም ላይ ክፉ ያመጣ ዘንድ እግዚአብሔር መልካሚቱን የኮጤፈልን ምክር እንዲበተን አዘዘ ይለ ሁለተኛ ሳሙኤል ምዕራፍ 17 14 የመከረው ምክር መልካም እንደነበረ መጽሐፍ ቅዱስ ይናገራል አቤሴሎም አኪጤፈል በመከረው ምክር ኤዶ ቢሆን ኖሮ ዳዊት ላይ ትልቅ አደጋ ይከሰት ነበር ግን ዳዊት ሲጸል ያንን የከጤፍልን ምክር እግዚአብሔር መልካም ምክር እኮ ነው ግን እንዲበተን አዘዘ ጸሎቱን ሰማው የዳዊትን ቅንነት የሚያሳይ አንድ ምሳሌ ልናገር እስኪ ዳዊት ለሳኦል የነበረው አመለካከት ስንመለከት መጽሐፍ ቅዱስ በተለይ አንደኛ ሳሙኤልን ካነበብን ሳውል ዳዊትን እንዴት አድርጎ እንዳሳደደው ከአገሩ እንዳባረረው ምድረበዳ ለምድረበዳ እንዳሳደደው ሊገድለው ስንት ጊዜ እንደሞከረ እናያለን ሆኖም ግን ሳውል ሲሞት ዳዊት የሳውልን ሞት ሲሰማ የተቀኘውን ቅኔ ስናነብ የሚያስገርም ነገር እናያለን የዳዊትን ቅንነት እናያለን ምን አለ እስራኤል ወይ ክብር በኮረብቶች ላይ ተወክቶ ሞተዋል ይላል ሁለተኛ ሳሙኤል ምራፍ 1 ቁጥር 19 ሳኦልን ምን ብሎ ነው የገለጸው የእስራኤል ክብር ብሎ ነው ኢማጅን የሚያሳድዳችሁን ሰው ሊገድላችሁ የሚፈልግ የሚከታተላችሁ ያው ምንም ሳትበድሉት ዳዊት ሳኦልን ምንም አልበደለው እንደውም አገልግሎታል ግን ምንድነው በጸፋ የመለሰለት ሳኦል ለዳዊት ማሳደድ ስሙን ማጥፋት ለመግደል መሞከር ማባረር ከሀገሩ ሁሉ አሳዶታል እና ይህን ያደረገበት ሰው ሞተ ሲባል ዳዊት ያሳየው ምላሽ አስገራሚ ነው ቅንነቱን ያሳየ እስራኤሎች ክብር በክረብቶች ላይ ተወቅቶ ሞተዋል ሲል በተጨማሪም ደግሞ ሳውልንና ዮናታንን ማለትም የሳውልን ልጅ ዮናታንን ሲገልጻቸው ምን ገለጠ ሁለቱም በአንድ ቀን እንደሞቱ እናውቃለን ታሪኩን ማለትም ሳውልና ልጁ ዮናታን ስለ እነሱ ሲቀኝ ምን ይላል ዳዊት ከንስር ይልቅ ፈጣኖች ከአንበሳ የሚልቅ ብርቶች ነበሩ ብሏቸዋል ሁለተኛ ሳሙኤል ምራፍ 1 ቁጥር 23 ላይ ንስር እንግዲህ በፍጥነት የታወቀ ወፍ ነው አንበሳም በብርታቱ ይታወቃል ከሁለቱም በላይ ናቸው ይላቸዋል እና ፖዘቲቭ ነገራቸውን መ ያን ነገር ሲናገር እናያለን ይህ የዳዊትን ቅንነት ያሳያል እና እግዚአብሔርም ጸሎቱን ይመልስለት የነበረ ሰው ነው ስለ ሰዎች ያለን አመለካከት በቅንነት የተሞላ ሊሆን ይገባል ጠማ አስተሳሰብ ሊኖረን አይገባም ሌሎች ሰዎች መልካም ነገር ሲሆንላቸው ሲሳካላቸው ልንደሰት ችግር ሲገጥማቸው ደግሞ የሚያዝን ልብ ሊኖረን ይገባል ያን ጊዜ ጸሎታችን የሚሰማልን ሰዎች እንሆናለን ጻፍ ቅዱስ ሲናገር እርሱ ለቅኖች ደህንነትን ያከማቻል ያለ ነውር ለሚሄዱትም ጋሻ ነው ይላል ምሳሌ ምራፍ ሁለት ቁጥር ሰባት በተጨማሪም ምሳሌ ላይ ምን ይላል ጠማማው ሁሉ በእግዚአብሔር ፊት ርኩስ ነው ወዳጁነቱ ግን ከቅኖች ጋር ነው ይላል ምሳሌ ምራፍ 3 ቁጥር 3 ስለዚህ እግዚአብሔር የቅኖች ወዳጅ ነው ማለት ነው ቅኖች ወዳጆቹ ናቸው ቅንነት እጅግ ጠቃሚ ኳሊቲ ነው እና በቅን ልብ የሚጸለ የጸሎት ውጤታማ ነው በእግዚአብሔር ፊት ስንቀርብ ጸሎታችን ሞቲቫችን ቅን መሆናል በንጹህ ልብ መሆን አለበት ይሄ በጣም ጠቃሚ ነው ጸሎታችን ውጤታማ እንዲሁ ሁለተኛ እንደ እግዚአብሔር ፈቃድ የሆነ ጸሎት ውጤታማ ነው ስምት ነጥቦችን እናያለን ብያችሁ ነበር መግቢያው ላይ ጸሎትን ውጤታማ የሚያደርጉ ስምት ነጥቦችን ሁለተኛው ላይ ነኝ እንደ እግዚአብሔር ፈቃድ የሆነ ጸሎት ውጤታማ ነው በአንደኛ ዮሐንስ ምራፍ አምስት ቁጥር 14 ላይ እግዚአብሔር ቃል እንደ ፈቃዱ አንዳችን ለምን ይሰማናል ይላል ስለዚህ እንደ ፈቃዱ የምንጸልየው ጸሎት ይሰማል ማለት ነው የእግዚአብሔርን ፈቃድ ለማወቅ የእግዚአብሔርን ቃል ልናነብና ልንሰማ ይገባል ለምን የእግዚአብሔር ፈቃድ በእግዚአብሔር ቃል ውስጥ ተገልጿል በዋናነት የእግዚአብሔርን ፈቃድ የሚያሳየን የእግዚአብሔር ቃል ነው ስለዚህ ያንን የእግዚአብሔር ቃል ማንበብ አለብን ማለት ነው ቃሉ በሙላት ይኑርባችሁ ይላል መጽሐፍ የእግዚአብሔር ቃል በሙላት ሲኖርብን እግዚአብሔር ምን እንደሚወድ ምን እንደሚጠላ ምን እንዳዘዘን የሚናገር ነው ምን ተስፋ እንደሰጠን ስለዚህ የእግዚአብሔር ቃል የእግዚአብሔርን ፈቃድ እንድናውቅ በጣም ይረዳናል ማለት ነው ከቃሉ ጋር የሚጣረስ ነገር እንዳንጸልይ ያደርገናል ማለት እግዚአብሔር የሚጠላውን ነገር በጸሎት ይዘን እንዳንቀር ምክንያቱም አይሰማው ቃሉን ስናውቅ ፈቃዱን እናውቃል አንዳንድ ጊዜ ግን በቀጥታ የእግዚአብሔር ቃል በምንጸልይበት ርዕስ ጉዳይ ላይ ላይናገር ይችላል ያ በሚሆንበት ጊዜ የእግዚአብሔር ሰላም ይሰማናል ወይ ስንጸልይ ስንጸልይ በዛ ጉዳይ ላይ ሰላም ከተሞላ ያ የምንጸልይበት ጉዳይ ከእግዚአብሔር ቃል ጋር ማይጣረስ ከሆነ በእግዚአብሔር ፈቃድ ክልል ውስጥ ነው ያለ ነው ማለት ነው በአንጻሩ ግን ስንጸልይበት ጥድፍ ጥድፍ የሚያደረግ የምንታወቅ ከሆነ ጭንቅ ጭንቅ የሚለን ከሆነ ጥያቄ ምልክት ማስቀመጥ አለብን ስለዚህ ጊዜ ወስደን ማጥራት አለብን ማለት ነው ምክንያቱም የእግዚአብሔር ፈቃድ ታይም ነው ብናቆየውም አይበላሽም ማለት እንደሁም እንደውም እየጠራ እየጠራ ሚያቻ የሚያቻኩል ጥድፍ ጥድፍ የሚያደረግ ነገር እንደ ሱ ነገር እንደውም ከስጋችን ሊሆን ይችላል ከምኞታችን ሊሆን ይችላልና ልንጠነቀቅ ይገባል ለምን ከእግዚአብሔር ፈቃድ ውጭ የሆነ ነገር ስለማይጠቅመን ስለዚህ ስንጸልይ እግዚአብሔር እርግጠኛ ባልሆንበት ነገር ላይ ሲሆን ጌታ ይህ ነገር ያንተ ፈቃድ ከሆነ እግዚአብሔር አድርግልኝ ስጠኝ ፈቃድ ካልሆነ ግን ይቅርን በለው እግዚአብሔር ለራሴ ፈቃድ አሳልፈ አትስጠኝ ለሰይጣን ፈቃድ አሳልፈ አትስጠኝ ለሰዎች ፈቃድ አሳልፈ አትስጠኝ ያንተ ፈቃድ በህይወት ይፈጸም እንበለው ለምን እግዚአብሔር አምላክ የሚረባንን ነገር ነው የሚሰጠን ስለሚወደን ለምሳሌ ልጆቻችሁ ስለምትወዷቸው ልትሰጧቸው ልታደርጉላቸው ትፈልጉት ነገር የሚጠቅማቸውን ነገር የሚጎዳቸውን ነገር አትሰጧቸውም ስለምትወዷቸው እግዚአብሔርም እንደዛ ነው እግዚአብሔር ከዛም በላይ ነው ለምን ሁሉን ነገር ያውቃላ የሁሉን ነገር አስከፊ የሚያመጣው መዘዝ ሁሉ እሱ የነገውንም ስለሚያውቅ የዘላለሙንም ስለሚያውቅ የእግዚአብሔር እግዚአብሔር በምክር ግሩም ነው ስለዚህ ጌታ ይቅር ያለው ነገር ምንም እንኳን ብንወደው ቢቀር ይሻለናል አይረባንማ ስለሚወደን ደግሞ የሚረባንን ነገር አይከለክለን የሚጠቅመን ነገር ከሆነ ስለሚወደን አባታችን ስለሆነ ይሰጠናል ስለዚህ ጌታ ይቅር ካለ ፈቃዴ አይደለም ካለ መስማማት አለብን ስለዚህ ስንጸልይ ኒውትራል መሆን አለብን ማለት ሳንወግን ማለት ነው ጌታ ይህ ነገር እፈልገዋለሁ ፈቃድ ከሆነ አደርግልኝ ፈቃድ ካልሆነ ግን ይቅር ካልን ሴፍ ነው ማለት ነው በጣም ጥሩ ነገር ነው እና እንደ እግዚአብሔር ፈቃድ የሆነ ጸሎት ውጤታማ ነው የእግዚአብሔር ቃል ሲናገር ለእናንተ የማስባትን ሀሳብ እኔ ያውቃለሁ ፍጻሜና ተስፋ ሰጣችሁ ዘንድ የሰላም ሀሳብ ነው እንጂ የክፉ ነገር አይደለም ይላል ትንቢት ኤርሚያስ 2911 እና እግዚአብሔር ለእኛ የሚያስበው ሀሳብ ፍጻሜ ያለው ተስፋ ያለው ነው የሰላምም ሀሳብ መልካም ነገር ነው የሚያስብልን ማለት ነው ምሳሌ 14 ቁጥር 12 ላይ ምን ይላል ለሰው ቅን የምትመስል መንገድ አለች ፍፃሜዋ ግን የሞት መንገድ ነው አያችሁ አንዳንድ ጊዜ በጣም ሚያምር የሚመስለን ነገር ኮንስኮንስ ወይም ውጤቱ የተሸፈነ ነው በኋላ መራራው ነገር ሊገለጽ ስለሚችል እግዚአብሔር ግን በሱ ፊት ምንም የተሰወረ ነገር የለም ግልጽ ስለሆነ እግዚአብሔር ምክር ይጠቅምናል ማለት ስለዚህ ጌታ ያንን መጥፎ ነገር አይቶ ሞቱን አይቶ ተው ልጆቼ ሲል እሺ ማለት ነው ያለብን እግዚአብሔር አዋቂ ነው ብላስ እግዚአብሔር ይወደናል ይጠነቀቅልናል ጌታ እኮ በመጀመሪያ የመጨረሻውን የሚያውቅ አምላክ በእግዚአብሔር እውቀት ላይ ልንደገፍ ይገባል ማለት እኛ እንኳን ባይታየንም ለሰው ቅን የምትመስል መንገድ አለ ፍጻሜዋ ግን የሞት መንገድ ነው መሰለን እንጂ ቅን አይደለችም ማለት ከዚህ አቅጣጫ ልንጠነቀቅ ይገባል ማለት ነው እንደ እግዚአብሔር ፈቃድ የሆነ ጸሎት ውጤታማ ነው እግዚአብሔር ብቻ ነው የነገሮችን ፍጻሜ በውል የሚያውቀው ባይገባንም እንኳን የእርሱን ምክርና ፈቃድ መቀበል መልካም ነው ስለዚህ እርግጠኛ ባልሆንበት ጉዳይ ላይ ስንጸልይ ፈቃድ ከሆነ ይሁን ፈቃድ ካልሆነ ግን ይቅር ልምል ይገባል ማለት ነው ሶስተኛ ትኩረትን በችግሮቻችን ላይ ሳይሆን በእግዚአብሔር ማንነት ላይ በማድረግ መጸለይ ውጤታማ ያደርጋል ስለ ችግሮቻችን ብቻ የምናስብ ከሆነ እምነት እናጣለን ያለ እምነት የሚጸለይ ጸሎት ደግሞ ውጤታማ ይሆነ ምክንያቱም የእግዚአብሔር ቃል ምን ይላል በምንም ሳይጠራጠር በእምነት ይለምን የሚጠራጠር ሰው በንፋስ የተገፋና የተነቃነቀ የባህር ማዕበል ይመስላልና ሁለት ሐሳብ ላለው በመንገዱም ሁሉ ለሚወላውል ለዚያ ሰው ከጌታ ዘንድ አንዳች የሚያገኝ ይላል ያዕቆብ ምራፋን ከቁጥር 6 እስከ 8 ስለዚህ በምንጸልይበት ጊዜ ትኩረታችን በእግዚአብሔር ሁሉን ቻይነት ታላቅነት ኤልሻዳይነት ሃያልነት ላይ አምሮአችንን በዛ ልንሞላው ይገባል ችግሩን ብቻ 247 ሁሉ ጊዜ ስለ ብቻ የምናስብ ከሆነ ያ ችግር አእምሮአችንን ይቆጣጠርና ይወርሰንና እምነታችንን ያጠፋል እምነት ደግሞ ከእግዚአብሔር የእግዚአብሔርን በረከቶች የምንቀበልበት እጅ ነው አያችሁ ከእግዚአብሔር ጋር ያለን ሁሉ ግንኙነት እኮ በዚህ በአምስቱ የስሜት ዋሶቶቻችን አይደለም በመዳሰስ በመስማት በማየት በመንካት እንደዛ አይደለም በእምነት ነው ወደ ክርስቶስ ኢየሱስ እንኳን መተን አጢአታችን ተናዘን ኢየሱስን እንዳዳኛችን ደግላዳኝ ተቀብለን የዘላለሚት እንኳን ያገኘ ነው አጢአታችን ቅር የተባለው የእግዚአብሔር ልጆች እንኳን ይሆን ነው የዘላለሚዎት ያገኘ ነው በእምነት እኩ መተን የእግዚአብሔርን በረከቶች ሁሉ የተቀበል ነው በእምነት እምነት ማለት እጁ እጅ እንደማለት ከእግዚአብሔር የእግዚአብሔርን በረከቶች ለመቀበያ እጅ ነው እምነት ደግሞ የምንሞላው ስለ ችግሮቻችን ስለ ተግዳሮቶቻችን ስለ ምንፈራው ነገር በማሰብ አይደለም ስለ እግዚአብሔርና ስለ ታላቅነቱ መጽሐፍ ቅዱስ ስለ እሱ የተናገረውን እውነት ስናስብ እምነት በውስጣችን ይፈጠራል ማለት ነው መጽሐፍ ቅዱስ ላይ ሙሴ 12 ሰላዮችን ከናን ምድር ያው በከናን ምድር ለመውረስ ሲሄዱ ለስለል አልኳቸው ነበር እና አስሩ ሰዎች ሲመለሱ የተግዳሮቱን ብዛት አገዝፈው በማየታቸው ምድሪቱን እግዚአብሔር ሊያወርሳቸው እንደሚችል እምነት አጡ ችግሮቻቸውን በእግዚአብሔር አይን ማየት ሲገባቸው እግዚአብሔርን በችግሮቻቸው አይን አዩት እያሱና ካሌብ ግን ከነሱ ከስሩ ጋር ያሄዱት ግን ችግሮቻቸውና ተግዳሮቱን በእግዚአብሔር አይነ ሲያዩት እንደ እንጀራው ነው ታያቸው የእይታ ጉዳይ ነው ማለት ነው እምነትም አገኙ እንዲህ በማለትም ተናገሩ እንደ እንጀራ የሆኑልናልና የምድቱን ሰዎች አትፍሩ ጥላቸው ከላያቸው ተገፈዋልና እግዚአብሔር ከእኛ ጋር ነው አትፍሯቸው ዘውልቁ ምራፍ 14 ቁጥር 9 በተጨማሪም ካሌብ እንዲህ ብለዋል ማሸነፍ እንችላለንና እንውጣ እንውረሰው ዘውልቁ ምራፍ 13 ቁጥር 30 እንግዲህ ካሌብና እያሱ ይህንን እምነት እንዴት አገኙ ስንል ከችግሩ በላይ ትኩረታቸው በእግዚአብሔር ታላቅነት ላይ ነበር እግዚአብሔር ስለ እግዚአብሔር መቻል ነው የሚናገሩት አያችሁ እግዚአብሔር ከእኛ ጋር ነው አሉ ያ በውስጣቸው እምነትን ፈጠረ ችግሩን አላገዘፉት አስሩ ሰላዮች ግን የችግሩን ግስፈት የሰዎቹን ቁመት ትልቅነት ያንን ነው አጉልቶ የታየት የእግዚአብሔርን ታላቅነት አይደለም እግዚአብሔር ደግሞ አስቀድሞ ብዙ ነገር አሳይቷቸዋል በግብፅ ታምራትን አሳይቷል ብዙ ታምራት ኤርትራን ባር ከፍሏል በምድረበዳ አሳይቷቸዋል ያን ነገር ላይ ፎከስ ማድረግ ሲገባቸው ሄዲው የሰለሉትን ሰዎች ትልቅነት በማየት እምነትን አጡ ማለት ነው ስለዚህ በእግዚአብሔር ታላቅነት ላይ ትኩረታችን ስናደረግ እምነታችን ይጎለብታል በእምነታችን ደግሞ ከእግዚአብሔር በረከት እንቀበላል ማለት አስሩ ሰላዮች ባመጡት ወሬ ውስጥ የጠላትን ትልቅነትና ግስፈት አጉልተው ሲናገሩ አንዴ እንኳን የእግዚአብሔርን ስም በአዎንታዊ መልኩ አልጠቀሱት እያሱና ካሌብ ግን ሶስት ጊዜ የእግዚአብሔርን ስም ጠቅሰው ተናግረዋል የእግዚአብሔርንም ሲጠቅሱት በአዎንታዊ መልኩ ነው የገለጹት ዘውልቁ ምዕራፍ 13 ከቁጥር 26 እስከ 33 ዘውልቁ 14 ከቁጥር ሰበት እስከ ዘጠኝ ስለዚህ በምንጸልይበት ጊዜ የእግዚአብሔርን ታላቅነትና ሁሉን ቻይነት እያሰብ ሊሆን ይገባል ማለት ነው አንድ ጊዜ ጆርጅ ሙለር የተባለ ሰው የ19ኛው ክፍለ ዘመን የእምነት ታዋርያ ይባላል በአንድ ወቅት ወደ ካናዳ ላ አገልግሎት በመርከብ ይጓዝ ነበር በባህር ላይ ሲጓዙ መንገዳቸው በጭጋግ ስል ተሸፈነ መርከቡ መጓዝ ተስኖት ነበር ጆርጅ ሙለር ካናዳ አገልግሎት ስለነበረ ሁኔታው አልተመቸውም ወደ መርከቡ ካፒቴን ሄዶ በፍጥነት እንዲያደርሰው ጠየቀው የመርከቡም ነጂ ይህ ሰው ጤነኛ ነው በማለት ካሰበ በኋላ ከፊታቸው የተደቀነውን ጭጋግ በጣቱ እየጠቆመ አይታይም እንዴ መሄድ እንችላለን በዚህ ሁኔታ አለው ጆርጅ ሙለር የተደቀነውን ጭጋግ ሳያይ እንዲህ ብሎ መለሰለት የህይወቴን እያንዳንዱን ሁኔታ የሚቆጣጠረውን አምላኬን ነው ማየው አንተ ልትረዳኝ ካልቻልክ ሌላ የሚረዳኝ አለ ብሎ ወደ መርከቡ የታችኛው ክፍል ለጸሎት ወረደ የመርከቡ ነጅም ክርስቲያን ስለነበረ ኢሉኝታ ተሰምቶት ለመጸለይ ጆርጅ ሙለርን ተከትሎ ሄደ ጆርጅ ምሎር አጭር ጸሎት ጸለየና ከጸሎቱ በመነሳት ሊጸልይ የነበረውን የመርከቡ ነጂ እንዲህ አለው አየ ካፒቴን አንተ መጸለይ አያስፈልግም በመጀመሪያ ደረጃ እምነት የለህ ሁለተኛ ደግሞ እኔ ስለጸለይ አንተ መጸለይ ያስፈልግም አየ ካፒቴን ከጌታ ጋር ላለፉት ሰባት ዓመታት ስኖር አንድም ቀን አሳፍሮኛ አያውቅም ሂድ ወተ ያለው መርከብ ነጂ ወጥቶ ሲያይ ጉሙ ተበትኗል በዚህ ታምራዊ ድርጊት ሁኔታ ህይወቱ የካፕቴኑ ህይወት በጣም ተነቃቃ ጆርጅ ሙለርም በሰበው ሰዓት ለአገልግሎት ካናዳ ደረሰ እግዚአብሔር ቃ ሲናገር እውነት እውነት እላችኋለሁ ማንም ያለው ነገር እንዲደረግለት ቢያምን በልቡ ሳይጠራጠረኝ ተራራ ተነቅለ ወደ ባህር ተወርወር ቤል ይሆንለታል ስለዚህ ላችኋለሁ የጸለያችሁትን የለመናችሁትን ሁሉ እንዳገኛችሁት እመኑ ይሆንላችሁማል ማርቆስ ምራፍ 11 ጥ ከቁጥር 23 እስከ 24 ስለዚህ ስንጸልይ ትኩረታችን በጌታ ማንነት ላይ ይሆን ማለት ነው ስለተጨነቅንበት ነገር ግራ ስለተጋባንበት ነገር በጣም አተኩረን የምናስብ ከሆነ እምነት እናጣለን እምነታችን ይመዋሽሻል ያለ እምነት ደግሞ እግዚአብሔርን ደስ ማሰኘት አይቻልም ዕብራውያን ምራፍ 11 ቁጥር ስድስት ላይ አያችሁ ያለ እምነት ማስደሰት አንችልም እምነት የመቀበያ እጃችን ነው እምነት ደግሞ የሚኖረን የችግሩን በማገዘፍ በማየት አይደለም አይደለም እግዚአብሔርንና ታላቅነቱና ችሎታው ላይ በቃሉ የሰራውን ነገር በማሰላሰል ያኔ ውስጣችን እምነት ይኖራል ማለት ነውእና ሲንጸልይ ሁልጊዜ እግዚአብሔርን እያሰብን እንጸልይ ማለት ያኔ ጸሎታችን ውጤታማ ይሆናል አራተኛ ጌታን በመታዘዝ የሚደረግ ጸሎት ውጤታማ ነው እግዚአብሔር ቃል እንዲ ላል በእኔ ብትኖሩ ቃሎቼን በእናንተ ቢኖሩ የምትወዱትን ሁሉ ለምኑ ይሆንላችሁማል ዮሐንስ ራፍ 15 ቁጥር 7 በተጨማሪም እንዲ ላል ትእዛዙንም የምንጠብቅና በፊቱ ደስ የሚያሰኘውን የምናደርግ የምን የምንለምነውን ሁሉ ከእርሱ እናገኛለን አንደኛ ዮሐንስ ምራፍ 3 ቁጥር 22 ከእነዚህ ጥቅሶች ጌታን መታዘዝ ለጸሎታችን መመለስ ወሳኝ መሆኑ ልንገነዘብ እንችላለን ማለት ነው የእግዚአብሔርን ቃል እንታዘዝ እግዚአብሔርም ጸሎታችንን ይሰማል አመፀኞች ከሆንን ግን ጸሎታችን አይሰማም አለመታዘዝ በደል ነው በደል ደግሞ ጸሎት እንዳይመለስ እንቅፋት ይሆናል የእግዚአብሔር ቃል ይህንን ነገር ሲናገር እንዲ ብሎ ይናገራል ስለዚህ ሁኔታ እነሆ የእግዚአብሔር እጅ ከማዳን አላጠረችም ጆሮም ከመስማት አልደነቆረችም ነገር ግን በደላችሁ በእናንተና አምላካችሁ መካከል ለይታለች እንዳይሰማም አጢአታችሁ ፊቱን ከእናንተ ሰውሮታል ትንቢተ ኢሳይያስ ከቁጥር እስከ ስለዚህ ራሳችንን በጸሎት በጌታ ፊት መፈተሽ ያለብን ማለት ነው ያልታዘዝነው ነገር ካለ በመናዘዝ ንሳ እንግባ ከዛም ጌታ ጸሎታችን ይሰማል ማለት ነው እና እግዚአብሔር ስም የተባረከ ይሁን የእግዚአብሔርን ቃል እናንብብ እግዚአብሔር ቃል የታዘዝነውን ነገር ደግሞ እንታዘዝ እግዚአብሔር ሀይል ይሰጠናል ጉልበት ይጨምርናል ጸጋ ያበዛልናል ማለት ነው በድፍረት ባለመታዘዝ ህይወት ውስጥ ከሆንን ግን ጸሎታችን ይከለከላል ማለት አምስተኛ በኢየሱስ ስም የሚጸለይ ጸሎት ውጤታማ ነው በራሳችን ስም ወደ እግዚአብሔር አብ የመቅረብ ብቃት የለንም ምክንያቱም ወደ እግዚአብሔር ለመቅረብ ጽድቃችን ኢየሱስ ክርስቶስ ነው ወይም በኢየሱስ ክርስቶስ በኩል ያገኘነው ነው የእግዚአብሔር ጽድቅ ነው በኢየሱስ ክርስቶስ ስምና በደሙ በኩል ወደ አብ መግባት አለን አግኝተናል እና በኢየሱስ ክርስቶስ ስም ብለን ስንጸልይ ምን ማለታችን ነው እግዚአብሔር ወይ እኔ በአንተ ፊት የመቅረብ ብቃት የለኝም አጢያቴን በመስቀል ላይ የከበረ ደሙን በማፍሰስ ስለ እኔ መስዋዕት ሆኖ በደሌን እንዲሰራልኝ ያደረገው በክርስቶስ ደም በክርስቶስ ስም በኢየሱስ በኩል ብቻ ነው አንተ ጋር መቅረብ የምችለው ብለን በዛ ትምክት ነው የምንቀርበው ማለት ነው ምክንያቱም እግዚአብሔር ቅዱስ አምላክ ስለሆነ ሰው በእግዚአብሔር ፊት መቅረብ አይችልም ምክንያቱም የእግዚአብሔር የቅዱስና ቁጣ ሰውን ያጠፈዋል ሰው ኃጢአተኛ ነው ስለዚህ መካከለኛ ሆነው የገባ የእግዚአብሔር ቁጣ በላዩ ላይ ያረፈበት ስለ እኛ የተቀሰፈው ስለ እኛ ክቡር ደሙን ያፈሰሰው ኢየሱስ ክርስቶስ መካከል ነው በእሱ በኩል ነው የምንገባው ማለት ነው ጌታ ክርስቶስ ሲሞትልን ደሙን ሲያፈ የኃጢአት ይቅርታን አግኝተን ይቅርታ አገኘን በደላችን ተሰረየ ከሞት ሲነሳ አጸደቀን ማለት ነው ምን ማለት ነው ልክ ጌታ ሲያየል ልክ ምንም በደል እንዳልሰራን የእግዚአብሔር ጽድቅ በክርስቶስ በኩል ለእኛ ተቆጠረልን ማለት ነው ስለዚህ የእግዚአብሔር ልጆች ሆነ እግዚአብሔር ይመስገን ያ በኢየሱስ ስም ስንቀርብ ያንንም መናገራችን ነው ማለት ነው እግዚአብሔር ይመስገን እግዚአብሔር ቃል ሲናገር እውነት እውነት ላቸዋለሁ አብ በስም የምትለምትን ሁሉ ይሰጣቸዋል ዮሐንስ ምራፍ 16 ቁጥር 24 ማንኛውንም ነገር በስሜ የምትለምኑት እኔ ያደርገዋሉ ዮሐንስ 14 ቁጥር 14 ሁልጊዜ ወደ እግዚአብሔር አብ ስንቀርብ ጽድቃችን ክርስቶስ እንደሆነ ማወቅ አለብን በአንደኛ ቆሮንቶስ ምራፍ 1 ቁጥር 31 ላይ እግዚአብሔር ቃል እንዲ ይላል ከእግዚአብሔር ዘንድ ጥበብ ጽድቅ ቅድስና ቤዛነትን በተደረገልን በክርስቶስ የሆናችሁ ከእርሱ ነው ይላል አራት ነገሮችን ተመልከቱ ዚ ከእግዚአብሔር ዘንድ በክርስቶስ በኩል ምኖ ጥበብ ጽድቅ ቅድስና ቤዛነት ቤዛነት ምንድን ነው ለኃጢአት ተሽጠን የነበር ነው እንደገና ዋጀን በክርስቶስ ደም ማለት ነው የእግዚአብሔር አደረገን ማለት ነው ስለዚህ በክርስቶስ ኢየሱስ የሆናችሁት ከእርሱ ነው ይላል በክርስቶስ በኩል ነው በኢየሱስ በኩል ለዚህ ነው ጸሎታችንን ስንደመንድም በኢየሱስን ብለን የምንጸልየው ትምክታችን ጽድቃችን ጌታ ኢየሱስ ክርስቶስ ነው ማለት ነው ወደ እግዚአብሔር ስንቀር እግዚአብሔር የተመሰገነ ስድስተኛ ሁለት ሆነው በመስማማት የሚደረግ ጸሎት ውጤታማ ነው ከእናንተ ሁለቱ በምድር በማናቸውን በሚለምኑት ነገር ሁሉ ቢስማሙ በሰማይ ካለው ከአባቴ ዘንድ ይደረግላቸዋል ማቴዎስ ራፍ 18 ቁጥር 19 የልብ አንድነት መስማማት ትልቅ ስራ ይሰራል ማለት ነው ስለዚህ ቢያንስ አንድ የልብ የሆነ የጸሎት ጓደኛ ያስፈልገናል ልባችን የሚቀባበልና የማይገፋፋ የጸሎት ወዳጅ ቢኖረን በጣም ጥሩ ነው ሁለትና ሶስት ከተገኙ መታደል ነው ቢያንስ ግን አንድ የጸሎት ወዳጅ ያስፈልገናል የልብ ይሆን በልብ አንድነት የማይጸለይ ጸሎት ከጣራ ያልፍም ከንቱ ለፍለፋ ነው እንግዲህ ምንድን ነው ለብቻችን አንጸል ይሞል እንጸል ያለን ለብቻችን ስንፀልይ እግዚአብሔር አይሰማሙ ይሰማናል እሱ እንደተጠበቀው ነው ከእናንተ ሁለቱ ደግሞ ስለሚል ዘ ፓወር ኦፍ ሁለት በመሆን ያለ ተስፋ ቃል ደግሞ የተሰጣል እሱ በጣም ጠቃሚ ነው ከእናንተ ሁለቱ በምድር በማናቸውም ይላልኩ ትስ አሜዚንግ በማናቸውም በሚለሙት ነገር እንግዲህ ይህንን ስንናገር ምን ማለት ነው ከእግዚአብሔር ቃል ጋር የማይጣረስ ባለፈው እንዳየ ነው ከቃሉ ጋር እግዚአብሔርን ደግሞ በመታዘዝ እየሆንን ማለት እኮ ነው እነዚህ ያልኳቸው ከላይ ነጥቦች በጣም ጠቃሚ ናቸው በማናቸውም ነገር ስንጸል እንደ እግዚአብሔር ፈቃድ ያልሆነ ጸሎት አይመለስም ቢመለስም ጉዳት ነው ስለዚህ ጌታ ያን ያደርግ። በጣም ጨቅጭቀ ነው እንኳን ቢሰጠን ለነፍሳችን ክሳት ነው የሚሆን አይረባን አይጠቅምን ስለዚህ ከእናንተ ሁለቱ እንደ እግዚአብሔር ፈቃድ የሆን ነገር ይዘን ስንቀርብና ተስማምተን ስንጸልይ በእግዚአብሔር ፊት የመሰማት ኃይሉ ትልቅ እንደሆነ ይናገራል ከእናንተ ሁለቱ በምድር በማናቸውም በሚለምኑት ነገር ሁሉ ቢስማሙ በሰማይ ካለው ከአባቴ ዘንድ ይደረግላቸዋል ና የጸሎት ፓርትነር ቢኖረን ጥሩ ወገኖች ቢያንስ አንድ ዶክ አብረስቲ በዚህ ጉዳይ ላይ አብረን ጸልይ እስቲ ኣመኛ ስለ መሜ ኣብረን እንጸልይ ይህን ጉዳይ ኣቅጃ ኣለው ወደ ኮለይ ልገባ እስቲ እግዚኣብሔር ፋይናንስ እንዲያዘጋጅልኝ እንዲያከናውንልኝ በስራ አቅጣጫ ባክን ፀሊ ኣብረን እስኪ ስለ ትዳር ኣቅጣጫ እስኪ አብረን ንፀሊ ኤኒ መንፈሳዊ ተግዳሮት አለብኝ እስኪ ፀሊ እ ምስማማ ኣለዋ ኣሜን እያልኩኝ ብለን እግዚአብሔር አንዳችን ለአንዳችን ያስቀመጠው እርስ በርሳችን ላይ ጌታ ትልቅ ስራ ለመስራት እና ይህ ነገር በጣም ጠቃሚ እንደሆነ እናያለን እና ሁለት ሆኖ በመስማማት የሚደረግ ጸሎት ውጤታማ ነው የእግዚአብሔር ቃል እንደሚያስተምረል ሰባተኛ ከልብ የሚደረግ ጸሎት ውጤታማ ነው በአዋርያ ስራ ምራፍ 12 ቁጥር አምስት ላይ እግዚአብሔር ቃል ይላል ነገር ግን በቤተ ክርስቲያን ስለ እርሱ ማለትም ስለ ጴጥሮስ ወደ እግዚአብሔር ጸሎት አጥብቆ ይደረግ ነበር አጥብቆ የሚለው ቃል በሙሉ ልብ የሚደረግ ጸሎት እንደነበር ያሳየ ይህ ሁኔታ እንግዲህ በጣም ወሳኝ ሁኔታ ነው ለቤተ ክርስቲያን ምክንያቱም ጴጥሮስ ዋና ከሚባሉት መሪዎች ነው በዛ ሰዓት ላይ ቤተ ክርስቲያን ገና እንደት እየተወለደች ነው ተወልዳ ተጀምረዋል ጴጥሮስ መቆየት ነበረበት ከፍተኛ ሊደርሽፕ የሚሰጥበት ጊዜ ነው ለዚች ለጋ ለሆነች ቤተ ክርስቲያን በዛ ሰዓት እንዲገደል ተይዞ እስር ቤት ነው ያለው ነገር ግን በቤተ ክርስቲያን ስለ እርሱ ወደ እግዚአብሔር ጸሎት ብቆ ይደረግ ነበር ይላል እና ከልባቸው በጌታ ፊት ይቃትቱ ነበር ማለት ነው መሞት የለበትም እያሉ እና እግዚአብሔር ጸሎታቸውን ሰምቶ መላኩን ላከ ጴጥሮስንም ከእስር ቤት አስወጣው ከተቀጠረለት ሞት አዳ ነው ሄሮድስ እና ካህናት የአይሁድ ከሚጠብቁበት ነገር ሊያስገድሉት ይፈልጉ ነበር ከዛ እግዚአብሔር አስወጣው ማለት ነው የሚገርመው ደግሞ ጴጥሮስን ወደ ጸሎቱ ስፍራ ነው የላከው ወደ ራሱ ቤት እኮ አይደለም ሄደው ከዛ ሲወጣ ወደ ጸሎቱ ስፍራ ምን ይላል እግዚአብሔር ቃል በአስተዋልም ጊዜ ጴጥሮስ ማለት ነው እጅግ ሰው ተከማጅተው ይጸሉበት ወደ ነበረው ማርቆስ ወደ ተባለው ወደ ዮሐንስ እናት ወደ ማርያም ቤት መጣ አዋርያ ስራ ምዕራፍ 12 ቁጥር 12 ስለዚህ ስንጸልይ ከልባችን ልንጸልይ ይገባል ማለት ነው በግማሽ ልብ የሚጸለይ ጸሎት ሀይል የለው በሙሉ ልባችን ልንጸልይ ይገባል በእግዚአብሔር ፊት ምክንያቱም እግዚአብሔር የልብ አምላክ ስለሆነ ይህ ማለት መጮ አለብን ወይ በጣም ኖ በሆነ መንገድ እንጸልይ ያለ ኖ ቀስ ብለን የምጸል ችግር የለው ግን ከልብ ሞ ጌታ የልብ አምላክ የልብ አምላክ ከልባችን ማንጸል ከሆነ ማንጸልይበት ይሻል አቅም አይኖረም እና ከልባችን መጸለይ ጸሎታችን ውጤታማ እንዲሆን ያደርገዋል ስምንተኛ በጾም የሚጸለይ ጸሎት ውጤታማ ነው በምን ጾምበት ጊዜ ከምግብ ይልቅ ለጌታ ነገር ቅድሚያ መስጠታችንን ያሳያል ጾም ራሳችንን ለማዋረድ ይረዳናል ልባችንንም ለእግዚአብሔር ነገር ለማዘጋጀት በጣም ጠቃሚ ነው በምን ጊዜ መንፈሳችን ለመጸለይ የበለጠ ይዘጋጃል ማለት ነው በመጾም አንጸድቅ በመታዘዝ አንጸድቅ ይህን ነገር በጣም ሚዛናዊ መሆን አለብን መታዘዝ ጥቁ ነው ጥሩ ነው በጣም ቅድም እንዳልኩ በመታዘዝ የሚጸለይጸሉት ውጤታ ማድረጋል ብያሉ መታዘዝ ጥሩ ነው ግን እነዚህ መታዘዝ መጽ እነዚህ አያጸድቁንም ጸድቀናል የጸደቅ ነው ሰዎች በክርስቶስ ኢየሱስ ነው የጸደቅ ነው ጽድቃችን ኢየሱስ ክርስቶስ ነው ወይም በኢየሱስ ክርስቶስ በኩል የእግዚአብሔር ጽድቅ ለብሰን ስለዚህ ያ የጸደቅ ነው ሰዎች በክርስቶስ ኢየሱስ የተቀደስነው ቅዱሳን ግን እንድንጾም ደግሞ ታዘና እንድንታዘዝ ደግሞ ታዘና ያንን በእግዚአብሔር ጸጋ በእግዚአብሔር ጉልበትና አቅም ደግሞ የሚጠበቅብን ነገር አለ ማለት ነው አይ እግዚአብሔር ሁለት አይነት ልጆች ይኖሩታል ማለት ነው የሚታዘዙ ልጆች አሉት የማይታዘዙ ልጆች አሉት የሚታዘዙት ልጆቹ በረከቱን በመታዘዛቸው ያገኛሉ የማይታዘዙት ልጆቹ አመፀኛ ልጆቹ ደግሞ የእግዚአብሔርን በረከት አይቀበሉም ከዳንን በኋላ የእግዚአብሔርን በረከት ለመቀበል መታዘዝ ቁልፍ ነው ማለት ነው ታዲያ እነዚህ ሁልጊዜ ይታዘዛሉ ሁልጊዜ ፍጹም ናቸው አይደለም ግን በሚሳሳቱበት ጊዜና ጥያት በሚሰሩበት ጊዜ ግን ተናዘው እሳ ገብተው ይስተካከላሉ ትራክ ውስጥ ይገባሉ መንገዳቸው ውስጥ ይገባሉ ማለት ነው ባለመታዘዝ አይጸኑም ማለት ነው አቅጣጫ እንመለከተው ጾምን ስንመለከትም ልንጸድቅበት አይደለም ግን ስንጾም ለጸሎታችን ጉልበት ይሰጠዋል ማለት ነው በምንጾምበት ጊዜ ልባችንን ለማዋረድ ይረዳናል ለምግብ የምንሰጠውን አቴንሽን እንቀነስና ወደ ጸሎት እናደረገዋል ያኔ መንፈሳችን ደግሞ ለጸሎት ይዘጋጃል ማለት ነው መጽሐፍ ቅዱስ ውስጥ በብሉ ኪዳንም በአዲስ ኪዳንም ስለ ጾም የተጠቀሱትን ጥቅሶች ለአንብባቸው እና ለአጠቃለ መጀመሪያ ብሉ ኪዳን ላይ በትንቢተ ዩኤል 2 ከቁጥር 12 እስከ 13 እንዲህ ይላል አሁንስ ይላል እግዚአብሔር በፍጹም ልባችሁ በጾም በለቅሶ በዋይታ ወደ እኔ የተመለሱ ልባችሁን እንጂ ልብሳችሁን አትቅደዱ አምላካችሁም እግዚአብሔር ቸርና ማሪ ቁጣው የዘገየ ምረቱም የበዛ ለክፋትም የተጸጸተ ነውና ወደ እርሱ ተመለሱ ይላል እዛው ኢየሉስ ደግሞ በተጨማሪ ምን ይላል በጽዮን መለከትን ንፉ ጾምንም ቀድሱ ጉባኤውንም አውጁ እዝቡንም አከማቹ ማኅበሩንም ቀድሱ ሽማግሌዎችንም ሰብስቡ ሕፃናቱንና ጡት የሚጠቡትንም አከማቹ ሙሽራው ከልፍኙ ሙሽሪቱን ከጫጉላ ይውጡ ይላል ትንቢተ ዩኤል ምዕራፍ 2 ከ15 ከ16 በተለይ እዚህ ጋር ካያችሁ አጠቃላይ ማህበረሰቡን ነው ታዩት ሽማግሌዎች ይላል ህፃናቱን ይላል ጡት የሚጠቡትን ይላል ኢማጂን ጡት የሚጠቡትን ጭምር ማለት ነው ሙሽራው ይላል በቅርቡ ያገኙ ማለት ነው ከልፉ ሙሽሪቱም ከልፍኙ ሙሽራው ከልፍኙ ሙሽሪቱም ከጫጉላ እነሱን ጭምር ይውጡ ጾምን ቀድሱ ይላል እና ሁሉንም ሰው ኢንቫይት ሲያደረግ እናያለን ሲጋብዛቸው አዲስ ኪዳን ላይ ደግሞ ስለ ጾም የተጠቀሱትን ላንበብ በማርቆስ ወንጌል ምራፍ ሁለት ቁጥር ሀያ ላይ ሙሽራው ከእነርሱ የሚወሰድበት ወራት ይወጣል ይመጣል በዚያን ወራት ይጾማሉ ይል ሙሽራው ማን ጌታ ኢየሱስ ክርስቶስ ይጾማሉ የተባሉት ማናቸው ናቸው ደቀ መዛሙርቶቹ ናቸው ማለት ለምንድ ነው ማይጾሙት ተብሎ ሲጠየቅ ጌታ ኢየሱስ ክርስቶስ ሙሽራው ከእነርሱ የሚወሰድበት ወራት ይመጣል በዚያን ወራት ይጾማሉ ይል ደግሞ ማርቆስ ዘጠኝ አያዘጠኝ ላይ ደግሞ ሚላል ይህ ወገን በጸሎትና በጾም ካልሆነ በምንም ሊወጣ አይችልም አላቸው ደቀ መዛሙርቶቹ አጋንንት ለማውጣት ሞክሩ አልቻሉም ከዛ ጌታ መጥቶ አወጣው ከዛ እኛ ለምን ልናወጣው አልቻልንም ሲሉ ይህን ይላቸዋል ይህ ወገን በጸሎትና በጾም ካልሆነ በምንም ሊወጣ አይችልም አላቸው ስለዚህ ጸሎ ጾም ቢጨመርበት ያ የአጋንንት እንዲሰበር የበለጠ ሀይል ያመጣል ማለት ነው እና በተለያየ በሰይጣን ስርዓት ያሉ ሰዎች በተለያየ ቀንበር ውስጥ ያሉ ሰዎችን ከጾም ጋር ይላቸው ቀንበራቸው ሊሰበር ይችላል ማለት ነው እግዚአብሔር ስም የተባረክ ይህ በጣም ጠቃሚ ፕሪንስፕል ነው ሌላው በአዋርያ ስራ ምዕራፍ 13 ቁጥር ሁለት ላይ እነዚህም ጌታን ሲያመልኩና ሲጾሙ መንፈስ ቅዱስ በርናባስና ሰውን ለጠራዋቸው ስራ ለዩልኛሉ። እያመለኩ ይጾሙ ነበር ማለት ነው ያመልኩ ነበር ያኔ የመንፈስ ቅዱስ ድምፅ መጣላቸው በርናባስና ሰውልን ለሚሽን ስራ ለዩልኝ ብሎ ሲናገራቸው እናያለ እና ጾም አንዱ ልምምዳቸው እንደነበር እናያለን ለዋርያቱ በአዲስ ኪዳን ውስጥ ሌላው የመጨረሻው ጥቅስ ማየው ሁለተኛ ቆሮንቶስ ምራፍ 6 ቁጥር 5 ላይ ጳውሎስ ሲናገር ሲናገር ሚላል በመጾም ብሎ ይናገር ስለዚህ መጾም አንዱ ልምምዱ የመንፈሳዊ ዲሲፕሊኖ አንዱ ክፍል እንደሆነ እናያለን ከምግብ ይልቅ የጌታን ፊት በመናፈቅ እስኪ ራሳችን እናዋርድ በመጾም ስንጸልይ የብዙዎች ቀንበር ይሰበራል እስራት ይበጣጠሳል ታድሶ ወደ ቤታችን እና ወደ ቤተ ክርስቲያን ይመጣል ብዙዎችም ከጨለማው መንግስት ፈልሰው ወደ ጌታ መንግስት ይመጣል እና ስምንት ነጥቦችን አይተናል ውጤታማ ጸሎት እንድንጸልይ የሚረዱን እነሱን እንደገና ዘርዝራቸውና ልጨርስ አንደኛ በቅልብ የሚጸለይ ጸሎት ውጤታማ ነው አለን ሁለተኛ እንደ እግዚአብሔር ፈቃድ የሆነ ጸሎት ውጤታማ ነው ሶስተኛ ትኩረትን በችግሮቻችን ላይ ሳይሆን በእግዚአብሔር ማንነት ላይ በማድረግ መጸለይ ውጤታማ ያደርጋል አራተኛ ጌታን በመታዘዝ የሚደረግ ጸሎት ውጤታማ ነው አምስተኛ በኢየሱስ ስም የሚጸለይ ጸሎት ውጤታማ ነው ስድስተኛ ሁለት ሆኖ በመስማማት የሚደረግ ጸሎት ውጤታማ ነው ሰባተኛ ከልብ የሚደረግ ጸሎት ውጤታማ ነው ስምንተኛ በጾም የሚጸለይ ጸሎት ውጤታማ ነው ይላል ለምሳሌ አራተኛው ላይ ጌታን በመታዘዝ የሚደረግ ጸሎት ውጤታማ ነው ብለን አምስተኛው በኢየሱስ ስም የሚጸለይ ጸሎት ውጤታማ ነው አምስተኛው ላይ መቅረብ የምንችለው በኢየሱስ ክርስቶስ በኩል ነው ከክርስቶስ ውጭ ወደ እግዚአብሔር መቅረብ አንችልም ጽድቃችን እርሱ ነው ብለን አራተኛው ላይ ደግሞ ስንታዘዝ ነው ጌታ ሚሰማናል እነዚህ ሁለቱ ነገሮች ይቃረናሉ ወይ አይቃረኑ ተቃርኖ የላቸው የሚታዘዙ ሰዎች እኮ አስቀድመው በጌታ በሱስ ክርስቶስ አምነው የዳኑ አማኞች ናቸው ያንን አሰምሽን ይዘን ነው የመጣ ነው ማለት ነው ስለዚህ በእግዚአብሔር ዘንድ ሞገስ ለማግኘት መጀመሪያ መታዘዝ አለብን ስንታዘዘው በስራችን ጸድቀን የእግዚአብሔርን አቴንሽን እናገኛለን የሚል አሳብ አይደለም ኖ እንደሱ አይደለም መጀመሪያውኑ ከእግዚአብሔር ጋር ላለን ግንኙነት በኢየሱስ ክርስቶስ ሞትና ትንሣኤ በወንጌል ምክንያት ማለት ነው ወንጌሉን ሰምተን ኢየሱስ ክርስቶስ ለአጢአታችን እንደሞተ ሰምተን ያንን አምነን ስኛን ለማጽደቅ ቀን እንደተነሳ ያን ወንጌል የምስራች ሰምተን ጌታ ኢየሱስ ክርስቶስን ወደ ልባችን ጋብዘን አጢአታችን ይቅር ተብሎ የእግዚአብሔር ልጆች በመሆን የዘላለም ማግኘታችን በእሱ ነው የተጀመረው እነዚህ የዳኑ ሰዎች በክርስቶስ የጸደቁት ሰዎች ግን ቢታዘዙ ጸሎታቸው ይሰማል ነው እሺ ድነናል ብለው ከዛ ወዲያ ምንም አያስፈልግም አታካብ ድያሉ አመፀኛ የሆኑ አማኞችስ እንዴት ነው ስንል ጸሎታቸው አይመለስም የእግዚአብሔር በረከት አይቀበሉም ማለት ነው ድነዋል የስ በክርስቶስ በማመን ደህነታቸውን አገኙ ከዛ ወዲያስ በክርስትና ህይወታቸው በሚኖሩበት ጊዜ ወን ብለውና ይኖ ያ ኮ ያዳነን ጸጋ ሊቀድሰንም እኮ አቅም አለሁ ያ ያዳነን ጸጋ ኮ እንድንታዘዘው ማድረግ የሚችል ጸጋ ነው ስለዚህ ወደ ጸጋው ዙፋን በእምነት ቀርበን ጸጋውና አይሉን ተቀብለን ጌታን በመታዘዝ ፍሬያማ ፍሬ ያለን ክርስቲያኖች እንድንሆን ነው ፈቃድ እንጂ በቃ አታካብድ ምንም ችግር የለውም እያልን እንደፈለግነው ነው በአጢአት ላይ እንድንፋንን እንደፈለግነው እንድንኖር እግዚአብሔር ፈቃድ አይደለም አዲስ ኪዳን እንደሱ አያስተምረንም በፍጹም መቀደሳቸሁ እንድትቀደሱን ዘንድ ፈልጉ ይህ የእግዚአብሔር ፈቃድ ነው ይላል የእግዚአብሔርን ፈቃድ ማወቅ አለብን ማለት ነው በመታዘዛችን የእግዚአብሔርን በረከቶች እንድናጭድ የእግዚአብሔር ፈቃድ ነው ለምን ስለሚወደን በረከቶች ሁሉ እንድናገኝ ለልጆቹ ይመኝልናል እግዚአብሔር እግዚአብሔር ስም የተባረከው ልክ እኛ ለልጆቻችን ቤስቱ እንደምንመኘው ማለት ነው ግን የፈለጉትን እያደረጉ ዘቤስት ነገር ያገኛሉ እንዴ አያገኙ ለምሳሌ ሰክሰስፉል እንዲሆኑ በትምህርታቸው ማጥራት ይኖርባቸው እንዲያጥም ነው ማበረታት ግድ የለም በታጥናም ችግር የለም እንላለን እንዴ እንደፈለጉ መረን ሆነው ከዛ ወዲያ ላይፋቸው ሰክሰሱ ሊሆናል እንዴ አይሆኑ አይሆኑም ይሄ ሰው የዘራሁን ነው የሚያቅደው ይላል ከዚህ አቅጣጫ ምንድን ነው በክርስቶስ ኢየሱስ በማመናችን ከእግዚአብሔር ጋር ታርቀናል ሰላምን አግኝተናል የእግዚአብሔር ልጆች ሆነናል አጢአታችን በክርስቶስ ደምታ አጥበዋል እግዚአብሔር እኛን ሲያየሆን አይቆጣንም የፍቅሩ ልጆች ነን እግዚአብሔር ይመስገን በመንፈሱ አትሞናል የዘላለም ህይወት አለ ከእግዚአብሔር ጋር የእግዚአብሔር አባታችን ነው እኛ ልጆችን በክርስቶስ ተፈጸመ ሲል የሰራልን ስራ ነው ታዲያኛ የዳነው ሰዎች ታዲያ በመታዘዝ ህይወት መኖራችን ደግሞ የእግዚአብሔር ፈቃድ ከዚህ አቅጣጫ እንድንመለከተው ሚዛናዊ እንድናረገው ፈልገ ነው ይህን ነገር ለብቻው እንደገና ልደግሞ የፈለግኩት ስለዚህ እንደገና ልመለስና ስምንቱ ነጥብ ልዘርዝርላችሁ በማሉ ነጥብ ስላነሳ በጣም ጠቃሚ ሀሳብ ስለሆነ ነው ስምንቱ ነጥቦች ጸሎታችን ውጤታማ እንዲሆን ጠቃሚ ነጥቦች ያልኳቸው አንደኛ በቅልብ የሚጸለ የጸሎት ውጤታማ ማነዋለን ሁለተኛ እንደ እግዚአብሔር ፈቃድ የሆነ ጸሎት ውጤታማ ማነዋለን ሶስተኛ ትኩረትን በችግሮቻችን ላይ ሳይሆን በእግዚአብሔር ማንነት ላይ በማድረግ መጸለይ ውጤታ ማያደርጋላለን አራተኛ ጌታን በመታዘዝ የሚደረግ ጸሎት ውጤታ ማነዋለን አምስተኛ በኢየሱስ ስም የሚጸለይ ጸሎት ውጤታ ማነዋለን ስድስተኛ ሁለት ሆኖ በመስማማት የሚደረግ ጸሎት ውጤታማ ነው ሰባተኛ ከልብ የሚደረግ ፀሎት ውጤታማ ነው ስምንት በጾም የሚጸለይ ጸሎት ውጤታማ ነው አለ እግዚአብሔር ስም የተባረከውን እግዚአብሔር በእውነት እኔንም እናንተንም ወገኖቼ ውጤት ጸሎታችን ውጤታማ እንዲሆን እግዚአብሔር በከንቱ ፈልጉኝ አላልኩም እንዳለ በእግዚአብሔር ፊት ጸሎታችን የሚሰማልን ቅዱሳን እንድንሆ ለበረከት እንድንሆ እኛም እንድንባረክ እግዚአብሔርም እንዲከብር እግዚአብሔር ይርዳን ማስተዋልና ጥበብ ይስጠን የእግዚአብሔር ጸጋ ይብዛላችሁ የእግዚአብሔር ጸጋ ይብዛልን ጌታ ይባርካችሁ